تويوتا بيزيد فوركس ماس متاخ بتفلقو من ياهل دمتاوتو تاقطالاتو قراتونم كلونم نغير تمرو بزي فيديو اسايعتوالو ይሄንን መኪና መናስመጣው ከሻንጋይ ከቻይና ነው እና ደግሞ እዛ ይሄ መኪና የሚሸጠው 19050 ዶላር ነው ከዛ በ20 ፊት ኮንቴይነር ብናስመጣው ይሄንን መኪና ለፍሬት 1350 ዶላር ያህል እንከፍላለን ከዛ በኋላ ደግሞ ለኢንሹራንስ ደግሞ ወደ 951 ዶላር አካባቢ እንከፍላለን ከዛ በኋላ ደግሞ ባንኩ ፋሲሊቴት ያደረገበት የዶላሩንም የዶክመንቱንም ፋሲሊቴት ያደረገበትን ያስከፍላችኋል እሱ ደግሞ አፕሮክሲሜትሊ ወደ 2244 ዶላር ያህል ትከፍላላችሁ ከዛ በመቀጠል ታክስ ወይም ደግሞ ቀረጥ የምከፍሉት ነው ነገር ግን ይሄንን ነግሬያችሁ ሳልጨርሰው በፊት አንድ ነገር ልንገራችሁ ይሄንን ቪዲዮ የምሰራበት ምክንያት ይሄንን ነግሬያችሁ ዋጋውን ወይም ደግሞ ገበያውን ለማበላሽ አስቤ ሳይሆን አብዛኞቻችሁ ማስመጣት ትፈልጋላችሁ ነገር ግን ያ ማስመጣት የምትፈልጉት ዕቃ ምን ያህል እንደሚያስወጣችሁ አታውቁትም ይሄን ስለማታውቁ ደግሞ ፈርታችሁ ትቀመጣላችሁ ለዛም ነው ይሄን ቪዲዮ እየሰራሁላችሁ ያላችሁት እናንተ የምትፈልጉት ዕቃ ካለና ግራ የገባችሁ ካለ ኮሜንት ላይ የዕቃውን ስም ኮሜንት አድርጉልኝ ከዛ በኋላ ብዙ ላይክ አገኘው ብዙ ሰው ማወቅ የሚፈልገው ነው ብዬ ስለማስብ ቪዲዮ ሰራላችኋለሁ ስለዚህ ኮሜንት አድርጉ አሁን ለዚህ መኪና ቀረጥ ወይም ደግሞ ታክስ የምከፍሉት የኤሌክትሪክ መኪና ስለሆነ 15% ነው ከዛ ቢት ሆልዳለ ስለዚህ በአጠቃላይ እስከ 3840 ዶላር ያህል ትከፍላላችሁ ከዛ በኋላ ደግሞ የስቶሬጅ አለ እዚህ ከመጣ በኋላ የትራንስፈሮች አለ ሺፕመንት ትራንስፖርቴሽን እነዚህ ወጪዎች ደግሞ አፕሮክሲሜትሊ 50000 ብር እንብንመድብለት በአጠቃላይ ይሄንን መኪና ለማስመጣት ያወጣነው ወጪ ወደ 3,070,000 አካባቢ ነው ማለት ነው እዚህ ደግሞ የሚሸጥበት ዋጋ ደግሞ 4.5 ሚሊዮን ብር ነው ስለዚህ አፕሮክሲሜትሊ እስከ 1.5 ሚሊዮን ያህል ትርፍ አለው ማለት ነው ይሄ ቪዲዮ ከተመቻችሁና እንደዚህ አይነት ቪዲዮዎችን በሌሎች ቻናሎች ማየት የምትፈልጉ ከሆነ ይሄንን አካውንት ፎሎ አድርጉ።